ماتيوس ونجل مراف ولت كبوتر عندي يا لونكا عند سويانة بلنيا بجيتاس مانا بالو بجيتاس من سمالن يسوسم بيهودا بيتلهم بنوغوس بهيرودس زمن بتولد غيزه انهو سبا سغل يتولدون يا يهود النغوس وديت نو كوكو بمسراق ايتنال لنسجدلت متنال ايالو كمسراق ود يروساليم متو يالي يقتلان هاليلويا ادمنا حيوان عند لي نبرو ابا مطفو ناو نمچ متو حيوانن كيوان بوكلونو ادمن اغزابير توقطا متو يالو اندينو ادم هوي وديت نه عالم يتو كان دال ياكل املاك ناونا بما يشا ماتمت ليلا سو كانتا ان نبرم سمنت اريتشي اتبلا بيي نبره بلا عند عالم نسوكين غوتين ودي هيوان كيرنا اتشي هيوان انشي هيوان زارك شوند ايه اباب جيتا توكوتا بتان توكوتا كانت تنسا مدرتو ارغم تهون وتا كفيده هيجي انشم بمتو ولج تاچ بوكله ديسن ناي انديلا كسيتي تو يمي ولت عند زراله اسو چنكلاتي كتكتالالو چنكلاتي كتكتال سيكون كزاكن جمرو ما نو مگدا كتاي كيتي متو نو مگدا كتاي يما زر نو مگدا كتاي مالت جمرا قمي يزوال لا ادمنا لهوان تاسفا ستوال لا ابابكن تاسفا ستو جن ابابم يتبقى نبره اغانيت يتبقال ما نو چنگلات ميمتاي يان زر اني اطفالو ياني نبره هيوان جن ولدتشنا سما واتاچ قائل بلا اگينيو مالتو نو አገኘው ተጋብላቹ ምን አገኘሽ ብትሏት የኢባብን ጭንቅላት ምመታን አገኘው ማለት ነው ግን ተሸውዳለች እሷ የኢባቡን ጭንቅላት ይመታል ብላ ልጇን ከተከተላት የተወለደው ልጅ ልጇን አይከተከታ እሷ ግን ያሰበችው የኢባቡን ጭንቅላት ምመታል ልጅ ብላ ነበር ተሳስተታለች ኢየሱስ ጌታና ይሄ ዘር ከድሮ ጀምሮ إباب يفلقوال جنيو يفلقان سيطان يفلقان مونا يفلقين إيسوس يمبالو اندي متع يفلقين ينادتان زرون ليتفقلو يفلقان يموكران انجي آياغين ين إسي عندك انجي كفرقنا يموكران انجي آياغين ين دقمونا يموكران انجي آياغين ين يفلقين ين انجي آياغين ين إبابو يميقو አጠፋለሁ ያለ ጠፋ ብሎ ነው የሚያቀው ግን ዘፍጥረት 12 ላይ እንዲህ የሚል ቃል አለ እግዚአብሔር ለአብርሃም አለው አብርሃም ዘርህ አለው ዘርህን አበዛለሁ ብሎ ሲናገር አሁንን ቅም ያዘ ይሄ ዘር ተነስተው በአብርሃም በኩል ዘሩ እስከው አልጠፋ ብሎ በቁጣ ተነሳ ሆነ እንደምታውቁ አብርሃምና ሳራ ተጋቡ ራብ በዛ ጭንቀት በዛ መከራ በዛ ሰይጣን ዘሪሂ የተባለው አብርሃምና አብርሃም በዘብ ለማጥፋት በቁጣ ተነሳ አብርሃም በእርሃም ምክንያት ከተማን ለቆ ወረደ የዛ ከተማ ንጉስ የአብርሃምን ምስት ሊያገባት ይዟት ሄደ እንግዲህ ትዳር ከጠፋ አብርሃም ምስት ከሄደች አብርሃም ባዶ ከቀረ ዘሩ ሊጠፋ ነው እግዚአብሔር ግን ያቃል ጠጋ አለውና ለዛ ለጨከኙ ንጉስ ሶዮ ነብይ ነው ኢቴናት ወንድሜ ነው ተባብሏል ዋሽቷል ቢሆንም ይሄ ዘር የማይነካ ዘር ነው ሶዮ ይጸልያል ባለቤቱን መልስ ነው ያለው ኢየሱስ ጌታ ነው እኔ ምን አደረኩ እነሱ ናቸው አንዴ ወንድሜ አንዴ እየተያሉ እኮ አንተ ስለማታቅ ነው ማወራክ ብታቅ ኖሮ ማዘም ነው ምልክ የእጅን ታገኝ ነበር ስለማታቅ ነው እጉዴ ማወራክ መልስ ይሄ ዘር አይነካም ከዛ በኋላ መሐላ ማለ ከዛሬ ጀምሮ የአብርሃም ዘር የሚነካ በሞት ይቀጣለ ኢየሱስ ጌታ ነው እስያ ነ እጃችሁን ከፍ አድርጉልኝ ልጸልላችሁ ወይ እርግጠኛ ሆኜ ነው የምናገረው ዋናችሁ አይነካም ዘራችሁ አይነካም ትውልዳችሁ አይነካም ኢባብ አያገኛችሁም በረሃብ በጭንቅ አያገኛችሁም እስያ ነ አያገኘኝ በሰንደ እስያ ነ አያገኘኝ በሰንደ እግዚአብሔርም ቀጥሏል ሰይጣንም ቀጥሏል እግዚአብሔር ዘሩ እንዲጠፋ አይፈልግም የኢባቡን ጥንቅላት የሚመታ ትውልድ ይፈልጋል
ይመስገን ይፈልጋል ገና ሳይነሳ ይገላልው አጠፋለው ይላል ቢሆንም ዛሬ እንዲህ ቢሆን አመጸልያው ከዛሬ ጀምሮ የሰይጣን ዓላማ ባንተ ላይ አይጸናም የእግዚአብሔር ዓላማ ግን ባንተ ህይወት የጸና ይሆናል በኢየሱስም አያገኛችሁም እሰኒ አያገኘም በሳንደ አሁንም አይተውም እንደምታቁ የአብርሃም ልጅ ያዕቆብ ያሳድዷል አንዴ በረሃብ አንዴ በችግር እዛ 6 አመት እዛ 7 አመት እዛ 7 አመት 20 አመት ሙሉ ያንከራትቷል በላባ ቤት በመጨረሻ ግን ላባ ሊያጠፋ ተነሳ ቃል ያለው ድምጽ ያለው የማይነካ ዘር ለማጥፋት በቁጣ ሲነሳ ልክ ላባ በቁጣ ሲነሳ ጌታ መጣና ማታ አስተነቀቀው ልጄን ያዕቆብን በክፉ ንከውና ዋ እስቲ አሜን ልጄ ያዕቆብን በክፉ ንከውና ቃል ያለው ዘር ነው ቃል ያለው ዘር ነው አይነካም አይሆንም እስራኤል ያባቷን ጣዖት ብታመልክም አይሆንም እኔ ቃል ሰጥቻለሁ ከሱ ጋር ትዞር ዘር አለ ላባን አስተነቀቀው ያዕቆብን ሊያጠፋ ነበር ያዕቆብ ቢጠፋ ዘር ሊጠፋ ነው ያዕቆብ ቢጠፋ ትውልድ ሊጠፋ ነው እግዚአብሔር ግን ቃሉን ያከብራል ኢየሱስ ጌታ ነው ከእናንተ ውስጥ ብዙዎቻችሁ አላችሁ አባትን የገደለ እናትን የገደለ ወንድሞችን የበላ እንትናን የበላ አንተን ሊያጠፋ ይፈልጋል ዛሬ ንብዬ ነው ማስበው ማወራው በጌታ በኢየሱስም ዘር አልባ አትሆኑ ዘር አልባ አትሆኑም እስቲ አንዴ በኔ ዘመን አይሆንም በሳንደ እስቲ አንዴ በኔ ዘመን አይሆንም በሳንደ በኔ ዘመን አይሆንም በኢየሱስም ባንተ ዘመን አይሆንም አሜን ባንቺ ዘመን አይሆንም አሜን ባንተ ዘመን አይሆንም አሜን እስቲ አንዴ አይሆንም በሳንደ አይሆንም ቀጥሎ ተመስል መጣ አሁንም ዘጸአት ምዕራፍ 2 ላይ ስናይ ሊያጠፋ ተነሳ ፈርዖን ጨካኝ ንጉስ ያለው እንዲህ ነው ኢብራውያን ሁሉ ወደ ውሃ ውስጥ ይጣል ማደግ የለበትም ብሎ በቁጣ ተነሳ ኢብራውያን ከጠፋክ ዘሩ ሊጠፋ ነው አይሁድ ሊጠፋ ነው ደሞ ጌታ ምንጩን ያቃል ያለው እንዲህ ነው ልጄ ሙሴ አሁን ትነሳለህ እኔ ከቤተ መንግስት ጀምሮ እስከ ወፍጮ ፈጪ ድረስ ሁሉም አደምስሳለሁ አንተ ነዘርን ግን አሻግራለሁ ኢየሱስ ጌታ ነው እስቲ ሁለት እጅ ከፋርግልን በጌታ እንዲህ ይሆናል እነሆ ይመካከራሉ እነሆ ያወራሉ yes አንተን ግን አይነኩህም እስያን አይነኩኝ በሳንደ አይነኩን እስያን አልነካም በሳንደ አልነካ እኔ ዛሬ ንብየ ለቃል ማውጣ እርግጠኛ ሆኜ ነው የምናገረው ስላንተ እግዚአብሔር ትልቁ ይገስጻል አሜን ትንሹ ያስተነቅቃል አሜን እንትናም ያስተነቅቃል አሜን እንትናም ያስተነቅቃል አሜን ምርኳቹ ይመለሳል አሜን ኃይላቹ ይታደሳል ይታደሳል እስያን ነገር አይበላሽም ነገር አይበላሽም እዚህ ቦታ ሆኜ ያወራው አሁን የጌታ መንፈስ ስለብዙዎቻችሁ ያሳየነን ይሄው በጌታ ፊት ትውልድህን ዘርህን ልጆችህን ነገርህን ሊያጠፋ በቁጣ የተነሳ ያጨለማ መንፈስ ሳምን ሳይሞላ የቤታችሁ ጠላት ሰሞኑን ይወርቃል አሜን የቤታችሁ ጠላት ይወርቃል ይወርቃል ሞትና ሐዘን አይሆንም አይሆንም እስቲ ቀኝን ከፈርግና የነዘር የምጠፋ ዘር አይደለም በርስህን የነዘር የጭንገፋ ዘር አይደለም እኔ ዛሬ ንብየ ነው መጸልየው በኢየሱስም ያንተ ዘር የምጠፋ ዘር አይደለም አሜን ዘሪ አይሞትም አይሞትም ዘሪ አይሞትም ያለ ዘር አትሞትም ባዶ አትሞትም እስኪ አልሞትም በሳንደ ሙሴ አሁን ተነስ ኤሶዮ ዛቻ ጀምሯል መግደል ጀምሯል እኔ ግን በቁጣ እነሳለሁ ከዛሬ ጀምሮ ኤርትራ ቢሆንም አይችልም እያርኮ ቢሆንም አይችልም 31 መንግስት አንተን አይችልም እኔ ካንተ ጋር ይሆናለሁ ለዚህ አውሬ አሳልፈ አልሰጥም ነው ያለው ሁለት እጅ ገፋ አድርግልኝ ልጸልይላችሁ ወይ እንዲህ ይሆናል ባጠገብ እሺ በቀኛ 10 ሺ ይወርቃል ወዳንተ ግን አይቀርብም ባይን ብቻ ትመለከታለህ በኔ ታምናሃልና ስሜን አውቃሃልና ረጅም እድሜ አጠግባ ረጅም እድሜ ረጅም እድሜ አጠግባ ኢየሱስ ጌታ ነው እስቲ ቀኝ ከፈርግና ከዚህ በኋላ በእኛ ዘር ያለ ጊዜ መሞት አይሆንም በሉስያ ድገሙና ከዛሬ ጀምሮ በእኛ ዘር ማንዘር
بنيا زر مان زر يا لك زي ما موت ايهون بس يا لك زي ما موت ايهون استنى ايهون بس عندك ايهون استنى ايهون بس عندك ايهون يسوع جتانا امين زاري ما تا جمر اندي بي اوجي الله بنا انت زر مان زر يا لك زي ما موت ايهون ايهون اغزابي يقدماچوال يقدر اغزابي يقدماچوال يقدر اغزابي يقدماچوال يقدر يسوع جتانا امين سيطان هامان توسو هامان توسو بغطا تنسا اهير يميبال زر كاند ما تا 27 اگر اندي تفا አባጅ አወጣ አይሁድ ከተፋ ትምብቱን ተፋ ነው አይሁድ ከወጣ ከተፋ ዘሩን ተፋ ነው ጌታ ደሞ እኔ ያቃል ሃማ ሊያጠፋ ሲነሳ ማርድክዮስን በቁጣ እግዚአብሔር ደሞ በዛ ምሽት ማርድክዮስን ሊያከብር ተነሳ አሜን አሜን አትሉማ አሜን እናንተ ቅዱሳኖች ብዙዎቻችሁ አላወቃችሁም እንጂ እኔ በጌታ መንፈስ ሳይው በሰማይ እንዲህ ነው ያየው ስለ እናንተና ስለ በሰዎች ሰይጣንን ተነስተውባል እግዚአብሔር ተነስተውላል አሜን ሰይጣንም ተነስተዋል እግዚአብሔር ተነስተውላል አሜን ኢየሱስ ጌታ ነው አሜን በብዙዎቻችሁ ይወሰ ሰይጣን በዚህ አመት ሊያዋርዳችሁ ተነስተዋል እግዚአብሔር ግን ሊያከብር ዛሬ ማታ ይነሳል አሜን ሊያከብር ይነሳል ይነሳል ሊያከብር ይነሳል ይነሳል ቦታው ያንተ ይሆናል ወንበሩ ያንተ ይሆናል አሜን ቦታው ያንተ ይሆናል ይሆናል ያድራሻ ለውጥ ይሆናል ይሆናል አረ ሰሞኑ እንዲህ ይሆናል አሜን አስተን ትወርዳለች አስተን ትነግሳለች አሜን ኢየሱስ ጌታ ነው ያለ እንዲኖ እኔ ልጅ ማርድክዮስን አከብራለሁ ሰይጣንስ አዋርዳለሁ አጠፋለሁ ብሎ ተነሳ ኢየሱስ ጌታ ነው በጣም የገረመኝ ነገር ታች በኩል ሄደ ተጋብለስናይ በቁጣ መነሳቱ ነው አዩ ሃማ ደርሶ ሲመጣ ፊቱ ልክ አይደለም እሱ የራሴ ያለው ጉዳይ ተቀይሮ ማርድክዮስን ይዞ ዞሮ ዋለና ሲመጣ ፊቱ ልክ አይደለም ጠቁሯል ባለቤቱ እንዲያለች ወዳጆቹ እንዲያሉ ምን ነው ፊት ልክ አይደለም ያ ጉዳይ ምንድነው ብሎ ሲጠይቅ ያለው እንዲነው አው ጉዳይ እንዳሰብኩ አይደለም አስተር ቢትዮን ለካ የንጉስ ዘር ናት ማርድክዮስ ቢሆንም ለካ አይሁድ ነው ጉዳይ ከባድ እሱ ገና መናገስ ሲጀምር ባለቤቱ እንዲህ አለችው ቆይ ነው የምልህ በፊቱ መውደቅ ጀመርክለት ያ ሰው ትምህር ደረጃ አልፈልግም ገንዘቡን አልጠይቅም ዘሩ ብቻ ምንድነው አለችው አሜን አሜን ዘሩ ብቻ ምንድነው እሱ ገና ቶሎ ሳይናገር አለች ዘሩ ብቻ አይሁድ ከሆነ ያስ ዘሩ አይሁድ ከሆነ ትወርቃለህ እንጂ አይወርቅም ያስ ትጠፋለህ እንጂ አትጠፋም አህዛቦች ሁሉ ያወቁ መጡ አይሁድ ማን እንደሆነ ኢየሱስ ጌታ ነው አሜን ዛሬ ንብየ ነው ማውጃው የሰራዊት ጌታ እግዚአብሔር ካንተ ጋር እንዳለህ ከዛሬ ማታ ጀምሮ አይሁዶች ይመሰክራሉ አሜን አይዛቦች መሰክራለሁ አሜን መስሪያ ቤት ያለው ሰዎች መሰክራለሁ አሜን በበታቹ የምታይ ምልክት ይሆናል አሜን እስቀኝ ከፈልክና እኔ የምጠፋ ዘር አይደለም በሰ ወይ የምጠፋ ዘር አይደለም ድገሙና እኔ የምጠፋ ዘር አይደለም በሰ እኔ የምጠፋ ዘር አይደለም ኢየሱስ ጌታ ነው አሜን አንዳንድ ጊዜ እዚህ ቦታ ሰምታችሁ ከሆነ እንዲህ ብለን ጸልያለን ጌታ ተናግረው እንዲህ አያለሁ ልጄ ነው ኪዳና አለን ብሏል አይሞትም ይላል እንዲህ አያለሁ እንትና ነው የት ነው ያለው ሐኪም ቤት በምን ኮማ ውስጥ ጌታ እንዲህ ያለ ነው የሚሞት ሰው አይደለም ያለኝ ነው ብለን እንጸልያለን ልጸልይላችሁ ወይ እርግጠኛ ሆኜ ልንገራችሁ ሰሞኑን የመጣ መከራ አገኛችሁ አገኘኝ በሽታ አገኛችሁ አገኘኝ ክስ አገኛችሁ አገኘኝ ዛቻ አገኛችሁ አገኘኝ ምንም ቢሮ አገኛችሁ አገኘኝ እስቀኝ ከፈርግ እኔ የምጠፋ ዘር አይደለም በሰ እኔ የምጠፋ ዘር አይደለም ድገሙና እኔ የምጠፋ ዘር አይደለም በሰ እኔ የምጠፋ ዘር አይደለም ዱላ አይኖርም አይደለም ጠላት አይኖርም አይደለም መቸገር አይኖርም አይደለም ሁሉ ይኖራል እንደማንኛው ሰው ግን አንድ ጉዳይ አለ እግዚአብሔር ዋናችን አያበላሽም አያበላሽም እግዚአብሔር ዋናችን አያበላሽም አያበላሽም እስቲ ዋናዬ አይበላሽም ዋናዬ አይበላሽም ዛሬ ማታ የምስራች አሜን ራያቹ አይበላሽም አይበላሽም ዳራቹ አይበላሽም አይበላሽም ልጆቻቹ አይበላሽም አይበላሽም ሞትና ሐዘን አይሆንም አይሆንም አንተ የኢየሱስ ዘር ነህ አሜን አንተ ያለ ወንድሞች አይሞትም አይሆንም እሰነ እኔ ያለው አይሆንም በዛንተ እኔ ያለው አይሆንም ኢየሱስ ጌታ ነው አሜን አራ እንዲህ ይሆናል ዶሮ ጫጩ ተቸም በኪንፎ እንደምትይስ እዚህ ዝም ብለህ እንዲህ አርግልኝ በጌታ እንዲህ አርግልኝ እኔ ማቆን ነገር አለ ልጸልይላችሁ ወይ ለምን ወንድሜ እዛ ሰካራም አይሆንም ለምን ቃሚ አይሆንም ልጆች አስቸጋሪ ቢሆንም እኔ ግን የማረው አንድ ነገር አለ አንተ እያለህ ዘሮች አይነኩም አይነኩም አንተ እያለህ ልጆች አይነኩም አይነኩም አንተ እያለህ መስሪያ ቤት አይነካም አይነካም አንተ እያለህ ኢትዮጵያ አትነካም አይነካም እስያን አትነካ ብለሳንደ አትነካ ኢየሱስ ጌታ ነው አሜን
كني بلا أباتو تزي بوتا الله جو بيتو بيلا بزو وقيا بالنسام أورنات بالنسام منو قد كباد بيهونم تعافلا بيهونم انكوانا اغزيابي هير سلي توبيا ينسال ينسال اغزيابي سلي توبيا ينسال ينسال تنستول عونم ينسال ينسال ليلوت بفرساتو يمكالو بسرقالاتو يمكالو إني أجيب بخزابة إني مكالة. آمين. إسق إني كفرقنا إني أجيب بخزابة إني مكالة بس. إني أجيب بخزابة هير مكالة. دكتور منا إني أجيب بخزابة إني مكالة بس أنا. إني أجيب بخزابة هير مكالة. يسوع جتانا. آمين. إني أقولك يا رب كل كل تبارك أطول. إني أرجعنا إني يالله بلسي. إني يالله. دكتور مسيح. إني يالله. دكتور مسيح. إني يالله. دكتور مسيح. إني يالله. يو عندنا كذا خالد في بولا ثورو إندرس هذا. إسقمي إندرس بسوي نكاوما لين إنجي. አሁን ዛሬ በኢትዮጵያ ያለው ሁኔታ ሁሉ ለኔና ለቸርች ሰዎች አዲስ አይደለም ሊመጣ ያለው ጉዳይ ጉዳይ ተናግሯል እንዴ እኔ ጉዳይ ይመጣል እንዴ ግን ጣልቃ ይገባል ብሏል እኔ አንድ የማሯ ነገር አለ የተኛው ቀስ ቢወረወር አየር ላይ ይጠፋል አሜን የማንም ዛቻ ቢሆን በአየር ላይ ይጠፋል ይጠፋል ላንተም ልጸልይልኝ ወይ እሴ ጅን ከፈርግዛንደት ሰይጣን ያሰበው የተኛው ዛቻ አንተና ቤትን አያገኘህም አያገኘህም አንተና ቤትን አያገኘህም አያገኘህም ትዳርን አያገኘህም አያገኘህም ልጆችን አያገኘህም አያገኘህም እስከ ነገ ሰኞ እግዚአብሔር ጣልቃ ይገባል ይገባል አረ የፈራው አይወርስም አይወርስም አረ የፈራው አይወርስም አይወርስም እዘን አይወርስኝ በሳንደ አይወርስኝ እስያን አይወርስኝ በሳንደ አይወርስኝ ድገሙና እኔ አይወርስኝ በሳንደ አይወርስኝ እርግጠኛው ነኝ እናገራው ትልቁ አዋጅ እነ ማርታና ማርያም ጧት ተነስተው ሲሄዱ ያንን ትልቁ ድንጋይ ማን ያንከባልና እያሉ ሲሄዱ ለካ ድንጋይ ተንከባልሏል ዛሬ መጸለይ ፈልጋለሁ እስከ ሰኞ ድረስ እስከ ማክሰኞ ድረስ እስከ ኦሮብ ድረስ እስከ አሙስ ድረስ ትልቁ ድንጋይ ተንከባልሎ ታገኛለህ አሜን ድንጋይ ተንከባልሏል ተንከባልሎ ተንከባልሏል ተንከባልሎ ተንከባልሏል ተራይ ተንከባልሏል ከዛ ተንከባልሏል ተንከባልሏል እሰረ ተንከባልሏል መስአንደ ተንከባልሏል ኢየሱስ ጌታ ነው አሜን ተባረኩልኝ አንተ የምትነካ ዘር አይደለህም አይደለው አረ እኔ አውጣው አንተ እንዴ አጥሲ አርግ ብራሲ ላይ እንደዚህ አርግ ብራሲ አርግ እስቲ እኔ ይያለው መስአንደ እኔ ይያለው ደግሞ እኔ ይያለው መስአንደ እኔ ይያለው እንዴ ይሆናል እናንተ ከዚህ ግቢ ወጣችሁ ስትሄዱ ገና በዋና በር እንደገባችሁ የቤታችሁ ጨለማ ሁሉ በመስኮት ይወጣል አሜን ከዛሬ ጀምሮ አንተ ካለህ ሁሉ ሰላም ይሆናል ይሆናል እስቲ ቀኝ ከፈርግና እኔ ካለህ ሁሉ ሰላም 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 ኢየሱስ ጌታ ነው አሜን ከዛሬ ማታ ጀምሮ አንተ ካለህ ሁሉ ሰላም ይሆናል ይሆናል ቤትህ ሰላም ቸርች ሰላም ትውልድ ሰላም ልጆች ሰላም መስራበት ሰላም ሰኞ ሰላም ማክሰኞ ሰላም ኦሮም ሰላም ሐሙስ ሰላም ከዛሬ በኋላ እየሰጋችሁ ወጣችሁ እየሰጋችሁ አትመለሱም አሜን እየፈራ ወጣ እየፈራ አትመለሱም አሜን እግዚአብሔር ጣልቃ ይገባል ይገባል እግዚአብሔር ጣልቃ ይገባል ይገባል ምርኳችሁ ይመለሳል ይመለሳል እስ ነገር አይበላሽም ነገር አይበላሽም በመጥረሻ አሁን ወደዚህ ቃል ስንመጣ ኢየሱስ ተወለደ በሰባ ሰገል ከሰባ ሰገል የመጡ ሰዎች ሳያቁ ገቡ ንጉስ ጋር የተወለደው የአይሁድ ንጉስ ምን ሆነ ያለ ብለ ጠየቁት ንጉሱ ሰማና ደነገጠ ይላል ኢየሱስ ጌታ ነው የተወለደው ገና ህፃን ልጅ እኮ ነው የተወለደው ህፃን ነው ይሄ ህፃን ልጅ እስከሚያድግ ንጉስ እስከሚሆን ድረስ ገና 30 ዓመት ይፈጃል ህፃኑ ሲወለድ ንጉሱ ደነገጠ ይላል ሶዮ ሳይሆን መንፈሱ ነው አሜን አትልም አንተ እግዚአብሔር አሜን ህፃኑ ተወለደ ንጉሱ ደነገጠ ህፃኑ ተወለደ ንጉሱ ደነገጠ አሁን ሁላችሁ ደገፍ ብላችሁ ቀኝ እግሬ እንዲያርግ በጌታ አርግ እንደዚህ ቀኝ ከፈርልኝ መጸለይ ፈልጋለሁ ባንተ በእግሬ ላይ የፈለገ ይሁን እንጂ ከዛሬ ማታ ጀምሮ ቀላል ሰው ነው አትገኝም አልገኝም ከዚህ በኋላ አንተ ከገባ እስቲ አሜን አሜን ወሃ ዳር ያሉ እንቁራርቶች እንዲስታ ገና እንዲስታ እንቁራርት እንዲላል ከዛሬ ማታ ጀምሮ እንዲ ይሆናል የሆነ ከተማ ትገባለህ አሜን ዝም ብለህ ገብተህ ዝም ብለህ አትወጣ አልወጣ አንተ ከመጣ የሆነ ጉዳይ ይኖራል ይሆናል ከተማ ወይ ይባረካል አሜን የሚመት ይመታል አሜን የሚሞተው ይሞታል አሜን ይነግሳል አሜን ልጸልላችሁ ወይ አዎ ትልቁ ይደነግጣል
تلقو يدنا قطع يدنا قطع قطع يازو يدنا قطع يدنا قطع اسي عند اندياركي جن اندياركي بكين باري لاي مسأل الله فلقا لهم آمين أرقي نزيل إرقيتنا ونجل لنقراتو كنغة سينيو جمرو آمين يدن بوتا تقبال هون يفرم اللحال آمين أنت يكزي أبسو يدن بوتا تقبال لك تناغاري سوية مناغل سماجة أبو يقول لفال آمين حسابو يازال يازال اكزابا كانت يهونال آمين إن تراسو قبت زنبلا توت آمين آمين يجيطا مخص أنت ياغين يال آمين اسي كنغة سينيو جمرو بسي كنغة سينيو جمرو بادو قبت بادو عالو طم بساني بادو قبت بادو عالو قوم يسوس قيتا ناو قيتا ناو نزال للا تووين أنت نام بزموشن قيتا اكزابا كام بساف آمين كتلما ممغاغا آمين كل وطن آمين نغري ودي جي جبال جي جبال نغرو تاتو اياسم اياسم تاسفاتو اياسم اياسم اكيداتو اياسم اياسم سلاماتو يملسال يملسال لوكاتو يملسال يملسال اسي عند نغري تغير بسان نغري تغير تبارك الله اندي يهونال آمين كزارة جمعنا كرسطن ناتو بسهور آي هونم آي هونم عملكو بسهور آي هونم آي هونم جيتاتو بسهور آي ملكم آي من كزي باز عقاتو يتاوق على يتاوق عقارنتو يموت على تألما يموت على يموت نكار قلنا يراسو يقدل يهنين آي قلن بسان يراسو يقدل يهنين آي قلن ديگم يراسو يقدل يهنين آي قلن بسان يراسو يقدل يهنين آي قلن يسوسم يراسو يقدل يهنين آي قلن آمين سعقاتو آي موتم آمين اكدو آي موتم آمين علاماتو آي موتم آمين ملكوتو يملسال آمين هايلاتو يتادسال يتادسال نغري تغير تغير يسوس قيتانو آمين اينين هزالي لماتفات سيكان تنسا بقوتا رأي رسول زيسنا اندي لال كم فاوتات زندو لياتفان برا يس كافو بزو ونس بزو ها تفا مدرتوكن رداشات مدرتوكن تبا برشات هسانو ودا كبس هيدا هسانو ودا كبس هيدا يتفلقو يالج الموتم آمين يتفلقو يالج الموتم هاي موتم يسوس جيتانا آمين زاري النبيين مارو يسرايوت جيتان زبك كانتا سلم ميهول كزاري ماتا جمرو ايه مدري تبا برال آمين أيري تباب برال يتباب برال ألما يتباب برال يتباب برال منجز يتباب برال يتباب برال عزبا يتباب برال يتباب برال أكاتو يكلت على يكلت على أنتم أتموت من آل موت أنتم أتموت من آل موت أكاش أي موت من آل موت أسي نغري أي موت من نغري أي موت عند سابجا إن أنت زوج جبتوا أتوال وي جبتوا أتوال وي تزيلا تومين دالو نبتروسين إن أنت سويت تتنكعو يا شماغ اليوم تتنكعو إن نزي نبتروس أنت مارون يا لاتو تيولوجي علم يا لاتو أسات ماج يا لاتو مايبي إخزيابك إن نسوا هونو إن نسوا إنات فالي يا لاتو إن دات أفو تتنكعو نا يلاو إن دي بيه أسامي ترسالو نكارغنا تتنكك بل تتنكك تتنكك بلوسي تتنكك تتنكك برساند تتنكك بيتروس اسات ماجنو ليلوچ قراقوچو ناچو تيولوجي التمارو منچاچو سيته اسا ساشتالو ايه يمياقو سوچ ياشوفالو ياگچ ماگلو انديانا يالو قراقنو يالاچو اسات ماجي يالاچو التماريم يالاچو اندي يالاچو maybe exiaber ken nesu ga hono ko hone in nesu na tafale ya lachu in da tafu ta dangako amen amen yesus tawaldwal amen yesus motwal amen motom tenestwal tenestwal ba abiqenya allen alle ba hayna min maledelin amen qomachu legeta kibramdosti hulu sosti amen